ሰላም ድነ ተከበራችሁ የታማኝ ሚዲያ ቤተሰቦች አሁን ደረሱን ሰበር ዜናዎች አሉ። በቅድሚያም አርስተ ዜና ከዋሻው ደዋሻ የተሽለኮለኩ የሚገኙት የተቀሩት የጁንታ አማራሮች የት እንዳሉ መረጃዎች ይወጡ ነው። በቅርብ ቀናቶችም በቁጥጥር ስር ይላሉ የተባሉት አማራሮች ስም ዝርዝር ይዘናል። በጎረቤት ሀገር ደቡብ ሱዳን የአውሮፕላን መከስከስ አደጋ ደረሰ። በአደጋው የበርካታ ሰዎች ህይወት አልፏል። ሱዳን ከግብጽ ጋር በይፋ መፈራረሟ ተሰማ። ሱዳን ከግብጽ ጋር ምንድነው የተፈራረመችው? ዝርዝሩን ይዘናል። እንዲሁም ከአሜሪካ በተሰማ ዜናም አሜሪካ በታሪኳ አጋጥሟት የማታውቀው ዕዳ እንደደረሰባት ተሰምቷል። እነዚህንና ሌሎች መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም በደቡብ ሱዳን የአውሮፕላን መከስከስ አደጋ ደረሰ። በጎረቤት ሀገር ደቡብ ሱዳን በደረሰው የአውሮፕላን መከስከስ አደጋም ሁለት ፓይለቶቹን ጨምሮ የ11 ሰዎች ህይወት ማለፉ ተሰምቷል። ማክሰኞ ሌሊት 11 ሰዓት ላይ HK 4274 የተባለች ንብረትነቷም የሳውዝ ሱፕሪም ኤርላይንስ የሆነች አውሮፕላን በደቡብ ሱዳን ጆንግሊ በተባለች ቦታ ተከስክሳ እስካሁን ድረስ 11 ሰዎች ህይወት እንዳለፈ የክልሉ አስተዳዳሪ ከሰዓታት በፊት አስታውቋል። አውሮፕላኗ ወደ ዋና ከተማው ጁባ ነበር ስትበር የነበረው። ዜናው እጅግ አስደንጋጭና አሳዛኝ ነው ሲሉ የገለጹት የክልሉ አስተዳዳሪም ለመከስከሱ ምክንያት ምን እንደሆነም እየተጣራ እንደሆነም አስታውቋል። በግዛቱ ከዚህ በፊት የተለያዩ አውሮፕላን አደጋዎች ተከስተው እንደነበር ይታወሳል። በሌላ ሰበር መረጃም ዛሬ ከሱዳን የተሰማው ዜና አሳሳቢ ነው። ሱዳንና ግብጽ የጋራ ወታደራዊ ትብብር ስምምነት መፈራረማቸው ተሰምቷል። ሱዳንና ግብጽ በከፍተኛ ወታደራዊ ባለስልጣኖቻቸው በተከታታይ ዙሮች ሲያካሂዱት የነበረውን ውይይት አጠናቀው የጋራ ወታደራዊ ትብብር ስምምነት መፈራረማቸውን ሱና ዘግቧል። የሱዳን ዜና አገልግሎት ሱና እንዳስታወቀው የስምምነት የተፈረመው የግብጽ ጦር ኃይሎች ኢታማዦር ሹም ሌፍተናል ጀነራል መሐመድ ፉሪድ ካርቱም ውስጥ ያደረጉት ጉብኝት ማብቂያ ላይ ነው። የሱዳን ሰራዊት ኢታማዦር ሹም መሐመድ ኡስማን አል ሁሴን ስምምነቱ ለሁለቱ ሀገራት ብሔራዊ ደህንነትና በልምድ የዳበረ ጦር ሰራዊት ለመገንባት ያለመ ነው ማለታቸውንና ግብጽ ለሱዳን ለምታደርገው ድጋፍም አድናቆታቸውን እንደገለጹ የቻይና ዜና ወኪል ዢንዋ ዘግቧል። የግብጹ ከፍተኛ ወታደራዊ ባለስልጣን መሐመድ ፋሪድም አገራቸው ከሱዳን ጋር ያላት ግንኙነት በሁሉም መስኮች ማጠናከር እንደምትፈልግ ገልጸው ወታደራዊና ደህንነት መስክ ላይ የተለየ ትኩረታቸው መሆኑን ተናግሯል። ማክሰኞ ዕለት በተፈረመው የሁለቱ ሀገራት ወታደራዊ ስምምነት መሰረት የሀገሪቱ ብሔራዊ ጥቅም በሚመለከቱ ጉዳዮች ላይ በሚቻለ ነገር ሁሉ ተባብረው ለመስራት ከስምምነት እንደደረሱም የግብጹ አልአራም ጋዜጣ ዘግቧል። የጋራ የሆኑ አካባቢያዊ ስጋቶች አለብን፣ ስለዚህም እነዚህ ስጋቶች በሁሉም መስክ በጋራ ለመቋቋም በጋራ መስራት አለብን ሲሉም የግብጹ ወታደራዊ ባለስልጣን መሐመድ ፉሪድ ተናግሯል። ከሁለት ቀናት በፊት የሱዳን መከላከያ ሚኒስቴር የግብጽ ጦር ኃይሎች ኢታማዦር ሹም ወደ ካርቱም ማምራታቸውን አስታውቆ ኢታማዦር ሹሙ ከሱዳን ጦር ጋር ወታደራዊ ትብብር ለማድረግ ውይይቶችን እንደሚያደርጉ ገልጾ ነበር። ሱዳንና ግብጽ ከዚህ ቀደም የጋራ ወታደራዊ ልምምድ ያደረጉ ሲሆን ተመሳሳይ ልምምዶች በቀጣይነት እንደሚኖሩም ይጠበቃል። የየሀገራቱ ከፍተኛ ባለስልጣናት በካርቱምና በካይሮ መካከል እየተመላለሱ ውይይቶችን ሲያደርጉ መቆየታቸው የተነገረ ሲሆን አልአራም የተባለው የግብጽ ጋዜጣ እንደዘገበው የግብጹ ፕሬዚዳንት አብዱልፈታህ አልሲሲ በሐሙስና በቅዳሜ መካከል ባሉት ቀናት ውስጥ ለጉብኝት ወደ ሱዳን ይላሉ ተብሎ ይጠበቃል። ከዋሻው ደዋሻ የተሽለኮለኩ የሚገኙት የተቀሩት የጁንታ አመራሮች የት እንዳሉ መረጃዎች እየወጡ ነው። በእርዳታ ድርጅቶች ስም ለማምለጥ የሞከሩም ሶስት መካከለኛ የህወሓት አመራሮችም በቁጥጥር ስር ውሏል። በትግራይ የሚገኙ የእርዳታ ድርጅት ሰራተኞች የተደበቁ የህወሓት አመራሮችን ሊያስመልጡ ሲሉም በመከላከያ ሰራዊትና ፌዴራል ፖሊስ በቁጥጥር ስር መዋላቸው ተሰምቷል። የኢትዮጵያ መንግስት ሁኔታውን በተመለከተም ለመንግስታቱ ድርጅትና በማስመለጥ ተግባሩ ለተሳተፉ የእርዳታ ድርጅቶች አካላት ማሳሰቢያ ሰጥቷል። ባለፉት ሁለት ሳምንት በቁጥጥር ስር ካሉት አመራሮችም ሶስት የህወሓት የወረዳ አስተዳዳሪዎች በሌላ ስም የተቋሙ ሰራተኞች በማስመሰል መታወቂያ በማሰራት በድንበር በኩል ለማምለጥ ሲሞክሩም በቁጥጥር ስር ውሏል። ይህ በእንዲህ እንዳለም ከዋሻ ወደ ዋሻ ከጫካ ወደ ጫካ የተሽለኮለኩ የሚገኙትና በየጊዜውም ያሉበትን ቦታ የሚቀያየሩት የተቀሩት የህወሓት ከፍተኛ አመራሮች ከቅርብ ቀናት ወዲህ ከዋሻ ወጥተው በግለሰብ መኖሪያ ቤቶች ውስጥ ተደብቀው እንደሚገኙ መረጃዎች ይወጡ ነው። እነዚህም ባለስልጣናት የደበቁ ግለሰቦችን በአስቸኳይ አሳልፈው እንዲሰጡም እየተጠየቀ መሆኑን ለመረዳት ተችሏል። የመከላከያ ሰራዊት የተቀሩትን የጁንታ አመራሮችን ለመያዝ እያደረገ ባለው አሰሳም በቅርብ ቀናቶች በቁጥጥር ስር ይላሉ የተባሉት አመራሮች ስም ዝርዝር አንደኛ ዶክተር ደብረጽዮን ገብረ ሚካኤል፣ ሁለተኛ አቶ ጌታቸው ረዳ፣ ሶስተኛ አቶ ጸጋዬ በርሄ፣
አራተኛ አቶ ጌታቸው አሰፋ፣ አምስተኛ ሌተናል ጀነራል ጻርቃን ገብረትንሳይ፣ ስድስተኛ ሌተናል ጀነራል ታደሰ ወረደ መሆናቸውን የኢሳት ምንጮች አስተውቀዋል። አሜሪካ ጥቅማን ለማስከበር እንደምትሰራ ሁሉ ኢትዮጵያም ጥቅማን ማስጠበቋን እንደምትቀጥል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር በዛሬው ዕለት እንዳስታወቀው አሜሪካ የራሷን ጥቅም ለማስጠበቅ እንደምትሰራ ሁሉ ኢትዮጵያንም ሉዓላዊነቷንና ጥቅማን ለማስጠበቅ ትሰራለች ብለዋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲም አሜሪካ በቅርቡ በትግራይ ክልል ስላለው ሁኔታ ያወጣችው መግለጫ ስህተት ነው ብለዋል። በተለይም ዋሽንግተን የአማራ ክልል ልዩ ኃይል ከትግራይ ክልል ይውጣ ማለቷ ትክክል እንዳልሆነና የኢትዮጵያን ሉዓላዊነት የሚጋፋ እንደሆነም ተነስቷል። ኢትዮጵያ የራሷን የጸጥታ ኃይሎች በተለያዩ የሀገሪቱ ክፍል የማሰማራት መብት እያላት ይህ መባሉ ተቀባይነት የሌለው ነው ብለዋል አምባሳደሩ። ኢትዮጵያ ከአሜሪካ ጋር ሆነ ከሌሎች ሀገራትም የምትሰራው ብሔራዊ ጥቅሟን ባስጠበቀ መልኩ ብቻ እንደሆነም አምባሳደር ዲና በመግለጫቸው አብራርተዋል። አምባሳደር ዲና ዛሬ በመግለጫቸው ጨምረውም የህዳሴ ግድቡን አስመልክቶም የወቅቱ የአፍሪካ ህብረት ሊቀመንበር ዲሞክራቲክ ኮንጎ ድርድሩን ለማስጀመር ከሶስቱ ሀገራት ጋር እየተነጋገረች ነው ብለዋል። ዲሞክራቲክ ኮንጎ አደራዳሪዎችን ወደ ካይሮ፣ ካርቱም እና አዲስ አበባ በመላክ በድርድሩ ዙሪያም እንደመከሩ አምባሳደር ዲና አንስተዋል። ደቡብ አፍሪካም ለህዳሴው ግድብ የሶስትዮሽ ድርድር ላደረገችው ጥረትም ኢትዮጵያ ምስጋና ታቀርባለች። አዲሷ የህብረቱ ሊቀመንበርም ዲሞክራቲክ ኮንጎ ድርድሩ እንደምታሳካ ተስፋ እንዳላትም ቃል አቀባዩ ተናግረዋል። ይህ በእንዲህ እንዳለም ግብጽና ሱዳን በህዳሴው ግድብ ዙሪያ ዲሞክራቲክ ሪፐብሊክ ኮንጎን እንድታሸማግል ፍላጎታቸውን አሳይተዋል። ሁለቱ ሀገራት ኢትዮጵያ በአባይ ወንዝ ላይ የገነባች ባለችው ኃይል ማመንጫ ግድብ ምክንያት የምናገኘው የውሃ መጠን ይቀንሳል በሚል ስጋት አላቸው። ሁለቱ ሀገራት በአንድ ላይ ቆመው ጥቅማቸውን የሚያስከብር አሳሪ ስምምነትም እንዲፈረም ጥረት እያደረጉ ነው። ኢትዮጵያ የገነባቸው ያለው ግድብ በወንዙ የውሃ ፍሰት ላይ ጉዳት የማያስከትል መሆኑን በመግለጽ ሁለተኛውን ዙር የውሃ ሙሌት ለማካሄድ በዝግጅት ላይ ከመሆኗ ባሻገርም ብሔራዊ ጥቅማዊ የማስከበር ስምምነት ውስጥ ለመግባት ፈቃደኛ ለመሆኗን በተደጋጋሚ ስገልጽ ቆይታለች። በሶስቱ ሀገራት መካከል ያለውን አለመግባባት በውይይት ለመፍታት ለአመታት የዘለቀ ውይይት ቢካሄድም ሁሉንም በሚያስማማ ሁኔታ ሳይቋጭ እስካሁን የቆየ ሲሆን በአፍሪካ ህብረት አሸማጋይነት ሲካሄድ በቆየ ድርድርም ግብጽና ሱዳን በአንድ ላይ በመቆም ጥቅማቸውን ለማስከበር እየጣሩ ነው። በተጨማሪም ካለፈው ጥቅምት ወር መጨረሻ ጀምሮም ሱዳን ወታደሮቿን በማሰማራት በሰሜን ምዕራብ ኢትዮጵያውያን አርሶ አደሮች ሰፍረውበት የነበረውን ስፍራ የራሴ ግዛት አካል ናቸው በማለት ቦታዎቹን በቁጥጥር ስር ማስገባቷ ይታወሳል። ኢትዮጵያም በሱዳን ሰራዊት ወረራ እንደተፈጸመባት በመግለጽ ወታደሮቿ ከግዛቷ እንዲወጡና የድንበር ጉዳይም ቀደም ሲል በተጀመረ ውይይት እንዲፈታላት እየጠየቀች ትገኛለች። እንዲሁም በሌላ መረጃም የኢትዮጵያ አየር ኃይል የአየር ወለድ ዝላይ ትርኢት አካሄደ። የልዩ ዘመቻዎች ኃይል የአየር ወለድ ስልጠና ማጠናቀቂያ የአየር ወለድ ዝላይ ትርኢት አካሂዷል። የኢፌዴሪ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላን ጨምሮም ከፍተኛ የመከላከያ ሰራዊት አመራሮች በተገኙበት በሀገር መከላከያ ሚኒስቴር የልዩ ዘመቻዎች ኃይል ማሰልጠኛ የአየር ወለድ ስልጠና ማጠናቀቂያ መርሃ ግብር በዱከም የአየር ወለድ ዝላይና የተኩስ ትርኢት አካሂዷል። የዝላይ ትርኢቱ የልዩ ዘመቻዎች ኃይል አየር ወለድ የደረሰበትን ከፍተኛ አቅም የሚያሳይ መሆኑንና ሰልጣኞቹም ከአየር ወለድ ስልጠናው በተጨማሪም ልዩ ልዩ ኦፕሬሽን እና የውጊያ ስልጠናዎችን የወሰዱ መሆናቸው ተገልጿል። በሌላ በኩል ጀነራል ብርሃኑ ጁላም በልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ስር በሚገኘው የአየር ወለድ ትምህርት ቤት ውስጥ አዲስ ህንፃ ግንባታ መሰረት ድንጋይ በቢሾፍቱ አየር ኃይል ግቢ አስቀምጧል። ህንፃው በ170 ሚሊዮን ብር ወጪ የሚገነባ ሲሆን በአንድ ዓመት ውስጥም ተሰርቶ እንደሚጠናቀቅ ተነግሯል። ከዚህም በተጨማሪ አጠቃላይ የአየር ወለድ የስልጠና ሂደት ጉብኝት ተደርጓል። በመጨረሻም አሜሪካ ለመጀመሪያ ጊዜ ከፍተኛ አድዋን ማስመዝገባ ተገለጸ። በአሜሪካ በፌዴራል ደረጃ በጀት ነክ ጉዳዮችን የሚከታተለው በምህጻሩ ሲቢኦ የአሜሪካ አዳ 28 ትሪሊዮን ዶላር መድረሱን አስታውቋል። ይህም ከሁለተኛው ዓለም ጦርነት በኋላ የተመዘገበው ከፍተኛ ዕዳዋ መሆኑን ያስታወቀው በዓለም በገንዘብ የመጀመሪያ አሜሪካ ዕዳዋ እንደዚህ እንዲጨምር ያበቃት ዋነኛ ምክንያትም ደግሞ የኮሮና ቫይረስ ይዞት የመጣው ጫና መሆኑን ነው ሲቢኦ የገለጸው። በዚህም አሜሪካ የኮሮና ቫይረስን ለመከላከል ሲባል የሕክምና ተቋማትን ለመገንባትና ክትባቶችን ለማምረት ከፍተኛ ገንዘብ ፈሰስ አድርጋለች ነው የተባለው። በተለይ ደግሞ በኮሮና ቫይረስ ምክንያት ስራ ለባልሆኑ ዜጎቿ ድጎማ የሚሆን ከፍተኛ ገንዘብ ወጪ አድርጋለች ሲል አስታውቋል። በዚህም የአሜሪካ ጠቅላላ ኢኮኖሚ መቀነስ እያሳየ ሲሆን ይህም አሁን ያላትን በዓለም በኢኮኖሚ የበላይነቷን አስጠብቃ ለመቆየትና ከቻይና ጋር ለምታደርገው እሽቅድድም ፈታኝ ሊሆን ይችላል ሲል ሲጂቲኤን ዘግቧል። ክቡራን ተመልካቾች ለእሳቱ ያዝናቸው መረጃዎች በዚያው ያበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።